እግዚአብሔር አምላካችን እጅግ አርገን እናመሰግናለን። በተለያየ ቦታ ሆናችሁ ይህንን ቃል የምትሰሙ የተወደዳችሁ የክርስቶስ ኢየሱስ ቤተሰብ አባላት በሙሉ ሰላምታዬ በጌታ በኢየሱስ ክርስቶስ ስም ለሁላችሁ ይድረሳችሁ። አሁንም እንደገና ከትናንት የቀጠለውን ክፍል ሁለት አባታችን ሆይ በሚለው ርዕስ አብረን ከእናንተ ጋር እናጠናለን። በዚህ ሐሳብ ውስጥ እግዚአብሔር በመገኘት እንዲያስተምረን ራሳችን ዝቅ አርገን እንጸልይ። ጌታ ሆይ እናመሰግናለን አንተ አባታችን ስለሆንክ እኛም ልጆች ስለሆንም። ስለዚህ በዚህ መንፈስ ውስጥ ሆነን ጌታ ሆይ አንተን ሁልጊዜ ማምለክ እነሆ ማክበር፣ ማመስገን፣ መከተል፣ መታዘዝ እንድንችል እንደገናም ደግሞ እንደ ልጅ ስንጠይቅህ አባታችን የሚያስፈልገንን ሁሉ ስለምታደርግልን እናመሰግናለን። አባት በዚህ ሳምንት በተለየ ሁኔታ አገራችን በጸሎት እንታደግ በሚል ሐሳብ ውስጥ ሆነን በተለያየ መንገድ በፊትህ ቀርበን ቃልክን እያጠናን እየጸለይን ነው። በመገኘት ባርከን። ክብር ላንተ ይሁን በኢየሱስ ክርስቶስ ስም አሜን። ዛሬም ደግሞ በዚህ አባታችን በሚለው ስር ሁለተኛውን ክፍል አሁን ልነግራችሁ እፈልጋለሁ። እንግዲህ ወገኖቼ ጌታችን ኢየሱስ ክርስቶስ ወይም ደግሞ እግዚአብሔር ለደቀ መዛሙርቶቹ ጸሎት ሲያስተምራቸው አባታችን ሆይ ወይ ብለው ነበር እንዲጀምሩ የነገራቸው። ይህ አባታችን እርሱ መሆኑን መረዳትና ማወቅ ያለውን ጥቅምና ሐሳብ ትናንት ትንሽ ለመግለጽ ሞክሬ ነበረ። እኛ የእርሱ ልጆች ስለሆንን ነው እርሱ አባታችን የሆነ። እንዴት ነው አባታችን የሆነው የሚለውን ትናንት ሁለት ምክንያቶችን አንስተንም ተነጋግረን ነበር። ዛሬ ደግሞ ስለዚህ በክርስቶስ እምነት የሚቀበሉ ሁሉ የእግዚአብሔር የቃል ኪዳን ልጆች መሆንን ስልጣን እንደሰጣቸው እናያለን። እኛ ስለወደድ ነው ሳይሆን እርሱ ስለወደደን፣ እኛ በሰራ ነው ሳይሆን እርሱ በሰራው ስራ በእምነት ብቻ የእግዚአብሔር ቃል ኪዳን ልጆች ተደርገናል። እግዚአብሔር ይመስገን። ይህ በጣም ደስ የሚል ነገር ነው ወገኖች። ብዙዎቻችን በወላጆቻችን አናፍርም። ብዙዎቻችን በወላጆቻችን ታውቃላችሁ አንከፋም። ብዙዎቻችን ተወልደን አሁን ባገኘነው ቤተሰብ ብዙ ጊዜ አናዝንም። ለምን? ወላጆቻችን ስለሆኑ ደስ ይለናል። በእርግጥ ያለ ምርጫ ነው በዛ ቤተሰብ የመጣ ነው። በዚህ ቤተሰብ ግን የተገኘነው በምርጫ ነው። እግዚአብሔር ይመስገን። ታዲያ መርጠን የተወለድንበት አባታችንን ወገኖች እኛ ምርጥ ነው ሳይሆን እሱ መርጦን እንደሆነ መረዳት አለብን። እና ይህ በዚህ መንገድ እግዚአብሔር የቃል ኪዳን ልጆቹ አድርጎናል። ልብ በሉ፣ እኛ አይደለንም የሆንነው፣ እርሱ ነው ያደረገን። ስለዚህ በክርስቶስ መስዋዕትነት ለተገኘ ቃል ኪዳን ልጅነት መሰረቱ እምነት ነው። እግዚአብሔር ይመስገን። በእምነት ነው ጌታን የተቀበልነው። በእምነት ነው ወገኖቼ። ዛሬ እኔና እናንተ አንታይም፣ አሁን ግን በያለንበት በዚህ ቃል ተገናኝተን በዚህ ቃል እምነት ውስጥ ሁነን ነው በዚህ እምነት ነው መገኘት የቻልነው። ስለዚህ እምነት መሰረታችን የሆናችን የሁላችን ምንድን ነው የምናምነው ነው ጥያቄው። እምነቱ ምንድን ነው? ሶስት ነገሮችን እንድናይ ይፈልጋለሁ። ሶስት ነገሮችን ማመን አለብን። ሶስት ነገሮችን በክርስቶስ ኢየሱስ በተለይ በዚህ አባትነት ስር ሶስት ነገሮችን ማመን አለብን። አንደኛ ክርስቶስ በኃጢአት በወደቀው አዳማዊ ሥጋ ኃጢአትን እንዳሸነፈ። ልብ በሉ፣ ጌታችን ኢየሱስ ክርስቶስ በወደቀው ሰብአዊ አዳም ውስጥ ሆኖ ኃጢአትን ግን አሸንፏል። በድርጊት በሐሳብ በምኞት ምንም ኃጢአት አልሰራም። ዕብራውያን መጽሐፍ እንደሚነግረን በሁሉ ተፈተነ፣ ኃጢአትን ግን አላደረገም። ይሄን በደንብ ማመን አለብን። ክርስቶስ በኃጢአት በወደቀው አዳማዊ ሥጋ ያን ሥጋ ተሸክሞ ልብ በሉ ያን ሥጋ ተሸክሞ ኃጢአትን እንዳሸነፈ ማወቅ አለብን። ኃጢአት አላደረገም። ይህን ማመን አለብን። ሁለተኛ ክርስቶስ በመስቀል ላይ አዳም በኃጢአት ምክንያት ሊሞተው የሚገባውን የዘላለም ሞት በመሞት ለሰብአዊ ዘር ሁሉ የኃጢአት ዋጋ እንደከፈለ፣ ዕዳችን እንደተሰረዘ፣ ዕዳችን እንደተወገደ ማመን መቀበል አለብን። ያስፈልጋል። ይህን ማመን አለብን። ይሄ ነው ብዙ ሰዎች ክርስቶስ በመስቀል ላይ የሞተው አዳም ሊሞተው የሚገባውን የዘላለም ሞት ሳይሆን እንደ ማንኛውም ሰው እኛ ዛሬ በሥጋ የምንሞተውን ሞት ነው ብለው ይከራከራሉ። ይህ ግን ትልቅ ስህተት ነው ወገኖች። ምክንያቱም ክርስቶስ እንደ ማንኛውም ሰው እኛ ዛሬ በሥጋ የምንሞተው ሞት ሳይሆን የሞተው ያንን ሳይሆን የሞተው የዘላለምን ሞት ነው የሞተልን። ያን የዘላለም ሞት ይህንን ሞት ነው የሞተልን። ዛሬ የምንሞተውንማ ቢሆን ኑሮ ክርስቶስ እኛ ዛሬ ለምን እንሞታለን? የሞተልን ያን የዘላለም ሞት ነው። ስለዚህ የዘላለምን ሞት በእሱ ካመንን አንሞትም። እግዚአብሔር የተመሰገነ ይሁን። ለምን? ክርስቶስ ሞቶልናል። ይህንን እኛ ብንሞተው እንሞታለን።
የሚሞቱ ወገኖች በክርስቶስ ካመኑ ይነሳሉ ይላል እግዚአብሔር ቃል። ስለዚህ የምናምነው ሁለተኛ ይሄ ነው። ሶስተኛ ወገኖች የምናምነው ክርስቶስ በመስቀል ላይ ያፈሰሰው ደም ማንኛውንም አይነት ኃጢአት የማንጻት ኃይል እንዳለው ነው። ይሄን እናምን ይገባል። አንደኛ ዮሐንስ ወንጌል አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 በደንብ አድርጎ ይነግረናል። ማንኛውም ኃጢአታችሁን ብትናዘዙ ኃጢአታችሁን ሁሉ ይቅር ይል ዘንድ የታመነ ጻድቅ ነው የሚለው። ሁሉንም ኃጢአት ይቅር ማለት ይችላል። እግዚአብሔር ይመስገን። ይሄን ማመን አለብን። አባታችን ሆይ ብለን ስናስብ በዚህ አባትነት በዚህ መንፈስ ውስጥ በዚህ መሰረት ውስጥ ሆነን ልናምን ይገባናል። አሁን ታዲያ አንድ ሰው በክርስቶስ ሲያምን የእግዚአብሔር ልጅነትን ስልጣን ይቀበላል ማለት ነው። በስሙ በሚጠመቅበት ጊዜ ደግሞ የቃል ኪዳን ልጅነቱ ይረጋገጣል። በዚህ መሰረት በእግዚአብሔርና በአማኞች መካከል የአዲስ ቃል ኪዳን ግንኙነት ይጀመራል። በዚህ አይነት መንገድ እንደገና ሁለተኛ የእግዚአብሔር ልጆች የመሆን ድል ተሰጠን ማለት ነው። እግዚአብሔር ይመስገን። ስለዚህ እግዚአብሔር አባታችን ሆይ ስንል ዝም ብለን አይደለም፣ እርሱ አባት እንዲሆን እኛ ከእርሱ ስለተወለድን ነው። እግዚአብሔር ይመስገን። አንድ ሰው ማንንም ሰው ተነስቶ አባቴ ሊል አይችልም። አባት ብሎ ሊጠራ ይችላል። ሰው ከእድሜው በላይ የሆነን ሰው ምናልባት አባ ብሎ ሊጠራ ይችላል። ግን ልብ በሉ፣ አባቴ ለማለት ግን የግድ ከዛ ሰው መወለድ ያስፈልገዋል። እኔና እናንተ ደግሞ በእምነት በክርስቶስ ኢየሱስ ከሱ ስለተወለድን ልጆቹ ነን። ልጆች ከሆን ደግሞ እርሱ አባታችን ነው። ለዚህ ነው ወገኖቼ በጸሎት ውስጥ ወደ እርሱ በምንቀርብበት ጊዜ አባታችን ሆ ወይ ብለን የምንጠይቀው። ለዚህም ነው ጌታ ኢየሱስ ክርስቶስ ይህንን ጸሎት እንዲያስተምሩት ደቀ መዛሙርት በጠየቁበት ጊዜ አባታችን ሆ ወይ ብላችሁ ጸልዩ ብሎ የተናገራቸው። እግዚአብሔር አባታችን መሆኑ አምነን መቀበላችን ከብዙ ነገሮች ጋር የሚኖረውን ግንኙነታችንን ያስተካክልናል። ወገኖች በጣም ብዙ ጥቅም አለው። ይህንን አምኖ መቀበል በጣም ብዙ ጥቅም አለው። ብዙ ነገሮቻችንንም ያስተካክልናል። አንደኛ ከእግዚአብሔር ጋር ሊኖረን የሚገባ ግንኙነት ያስተካክልልናል። ወገኖች እርሱ አባታችን መሆኑን አምነን ስንቀበል በእርሱና በእኛ መካከል ያለው ግንኙነት የተስተካከለ ይመጣል። ሁለተኛ ከዚች ዓለም ጋር ሊኖረን የሚገባውን ግንኙነትን ያስተካክልልናል። በዓለምና በእኛ መካከል ያለው ግንኙነት እስከምን ድረስ ነው? ምንድን ነው ሊመስል የሚገባው? እንዴት ነው ልንኖር የሚገባን የሚለውንም ደግሞ ያስተካክልልናል። ሶስተኛ ከሰማውያን ፍጡር ጋር ከሰዎች ጋር ያለንን ግንኙነት ያስተካክልልናል። ከሰዎች ጋር እንዴት ነው መኖር ያለብን? ግንኙነታችን እስከምን ድረስ ነው? ከክርስቲያኖች ጋር እስከምን ድረስ ነው? ክርስቲያኖች ካልሆኑ ጋር እስከምን ድረስ ነው ግንኙነታችን? እና ይህንን የሚያስተካክልልን የእርሱን አባትነት አምነን ስንቀበል ነው። አራተኛና ሌላኛው ከራሳችን ጋር ሊኖረን የሚገባውን ግንኙነትን ያስተካክልናል። አንዳንድ ጊዜ ከራሳችን ጋር እኮ ያለን ግንኙነት ራሱ ይተጣላል። ሰው ከራሱ ጋር ያለው ግንኙነት ሲበላሽ ከቤተሰቡ ጋር ሲቀጥል፣ ቤተሰቡ ጋር ያለው ግንኙነት ይበላሻል። ሲቀጥል ጎረቤት ጋር ያለው ግንኙነት ይበላሻል። ሲቀጥል ከተማው ወይም ደግሞ ቤተክርስቲያን፣ ሲቀጥል አገርም ጋር። ምናልባት ስለ ሀገራችን አሁን እየጸለይን ነው ወገኖቻችን። ምኑ ላይ ነው የተበላሸው ግንኙነታችን? ዛሬ ከእግዚአብሔር ጋር ያለው ግንኙነታችንን ስለተበላሸ ከራሳችን ጋር ያለው ግንኙነት ተበላሽቷል። ከራሳችን ጋር ያለው ግንኙነት ስለተበላሸ ከሰዎች ጋር ያለው ግንኙነታችን ተበላሽቷል። ከሰዎች ጋር ያለው ግንኙነታችን ስለተበላሸ ከዓለም ጋር ያለው ግንኙነታችንን ተበላሽቶ እንመለከታለን፣ በሀገራችን ዙሪያ ስንመለከት። ስለዚህ የተወደዳችሁ ወገኖች በዚህ ሰዓት በጸሎት ወደ እግዚአብሔር ወደ አምላካችን ፊት በተለይ ወደ ሀገራችንን በምንቀርብበት ጊዜ በዚህ መንገድ ግንኙነታችን እንዲስተካከል እርሱ ማን ለእኛ እንደሆነ ማወቅ መቻል አለበት። እርሱ አባታችን ነው ወገኖች። የምንቀርበው ዝም ብሎ በማማለጃ ዝም ብሎ ወይም ደግሞ በሌላ ነገር ተባብሎ ወይም ደግሞ በሌላ ነገር ወገኖች አታለን ልንመልሰው ወይም ደግሞ ልናረቀው በምንችል አባት ፊት አይደለም። ልንሸነግለው የምንችል አይደለም። እንደ ስጋዊ አባትም አይደለም። ሁሉን ነገር የሚያውቅ አባት ነው። በዚህ መንፈስ ሆነን ልንቀርብ ያስፈልገናል። አባታችን የሆነው እግዚአብሔር የሚኖረው ደግሞ በሰማይ ነው። ሁለተኛው ትልቁ ነገር አባታችን ብቻ መሆኑን ማወቅ በቂ አይደለም፣ በሰማይ እንደሚኖርም እርግጠኞች መሆን አለብን። ይህ ደግሞ በተለይ አሁን ለምናየው ሁለተኛው ክፍል ትልቁ ሀሳብ ነው።
ሁለት ነገሮችን ያሳስበናል። እግዚአብሔር አባታችን ሲቀጥል ደግሞ በሰማይ የሚኖር መሆኑን ሁለት ነገሮች ያሳስበናል። ምንድን ነው የሚያሳስበን? እግዚአብሔር በሰማይ የምትኖር ብለን ስንጸልይ አንደኛ የእግዚአብሔር ቅድስና ነው። ልብ በሉ፣ ብዙ ጊዜ እግዚአብሔር አባታችን ነው የሚለው ሐሳብ እግዚአብሔርን ዝቅ ለሚያደርግና ስሙን ለሚያዋርድ ተግባር እንጠቀምበታለን። ብዙ ጊዜ እንደዚህ ነው። በማንኛውም ሰዓት እግዚአብሔር አባታችን ስለሆነ ያው እንደፈለግን ነው የምናደርገው። ባለመታደል የእግዚአብሔርን አባትነት ከፍቅሩ፣ ከጸጋው፣ ከምሕረቱ፣ ከርኅራኄው ወዘተ ጋር ብቻ እናያይዘዋል። እንደው እግዚአብሔር ፍቅር ነው፣ እግዚአብሔር ጸጋ ነው፣ እግዚአብሔር አዎ ጥሩ ነው፣ ይሄ እናያይዘው፣ እውነትም ነው፣ እግዚአብሔር ነው። እሱ ጋር ብቻ ግን ማያያዝ በቂ አይደለም። አባትነቱን ለኃጢአት መስሪያ ፈቃድ ደግሞ ልንገለገልበትም አይገባም። ይሁዳ ቁጥር 4 እንደሚነግረን ሄደን ስንመለከት እግዚአብሔር አባታችን ሆይ ብለን እዚህ ላይ ብቻ የምናቆም ከሆነ ለኃጢአታችን ምክንያት ለመስጠት በር ሊከፍትልን ስለሚችል አደጋለሁ። ስለዚህ አባታችን ሆይ ከሚለው ቀጥሎ በሰማይ የምትኖር የሚል አብሮ መምጣት አለበት። ለምን ለምን ብለን እንጠይቅ እንችላለን። አዎ አባታችን ሆይ የሚለው በዋናነት ፍቅሩን ይገልጻል። ይሄ ፍቅሩን ነው የሚገልጸው። አባት ብዙ ጊዜ ፍቅሩን ነው የሚገልጸው። በሰማይ የምትኖር የሚለው ደግሞ ምን ይገልጻል ያልን እንደሆነ ኤርምያስ ምዕራፍ 25 ቁጥር 30 ሄደን ስንመለከት እግዚአብሔር በላይ ሆኖ ልብ በሉ፣ እግዚአብሔር በላይ ሆኖ ይጮሃል፣ በቅዱስ ማደሪያው በሰማይም ሆኖ ድምፁን ያሰማ አይለናል። ይህ ጥቅስ እንደሚነግረን በሰማይ የምትኖር የሚለው አጠራር ቅድስናውን ይገልጻል። ስለዚህ ስለ እግዚአብሔር አባታችን ስናስብ ፍቅሩን፣ ጸጋውን፣ ምሕረቱን፣ ርኅራኄውን፣ ትዕግስቱን ብቻ ሳይሆን ቅድስናውንና ኃጢአትን እጅግ የሚጸየፍ አምላክ መሆኑን አብሮ ማሰብ እጅግ አስፈላጊ ነው። አንዳንድ ጊዜ በክርስቲያኑ ዓለም ውስጥ በጣም የሚገርመኝ ነገር ብዙ ሰዎች ስለ እግዚአብሔር ምሕረትና ቸርነት በማሰብ በቃ ረዥም ጊዜ ይጸልያሉ። እውነት ነው፣ አዎ ቸርና መሐሪ ነው፣ ሩሩ ነው፣ አፍቃሪ ነው። ግን ምንም አይነት እግዚአብሔር ኃጢአትን የሚጠላና የሚጸየፍ አድርገው አያስቡም። ልብ በሉ፣ ይሄ አባትነቱን ብቻ የመረዳት ችግር ነው። እግዚአብሔር አባት ብቻ ሳይሆን በሰማይም የሚኖር ነው። በሰማይ የምትኖር የምንለው ስንል ቅድስናውን ነው የሚያመለክተው። እግዚአብሔር ቅዱስ አምላክ በመሆኑ ልጆቹ የተቀደሱ እንዲሆኑ ደግሞ ይፈልጋል። ለዚህ ነው የሰማይ አባታችሁ ቅዱስ እንደሆነ እናንተም ቅዱሳን ወይም ፍጹማን ሆኖ የሚለው በማቴዎስ ወንጌል ምዕራፍ 5 ቁጥር 28 ላይ 48 ላይ ይቅርታል። ስለዚህ ቅድስና እጅግ አስፈላጊ ነገር ነው። ነገር ግን ባለመታደል ብዙ ክርስቲያኖች በሚገርም ሁኔታ ማለት ነው ስለ ጽድቅ እንጂ ስለ ቅድስና ብዙ አይጨነቁም። ይህ አይነት አመለካከት ሰይጣን በጥበቡ ወደ ቤተ ክርስቲያን ያስገባው አመለካከት ነው። በአንድ ክርስቲያን ሕይወት ውስጥ ሁለቱም እኩል አስፈላጊ ናቸው። እንዳውም የትንቢት መንፈስ በጣም የሚገርማችሁ ነገር ኤለን ዋይት ዘ ፌዝ ኦፍ ላይፍ ባይ በሚለው መጽሐፏ ገጽ 116 ላይ እንዲህ በማለት ትናገራለች። የጸደቅንበትን ጽድቅ የተቆጠረልን ሲሆን የምንቀደስበት ጽድቅ ደግሞ የምንካፈለው ወይም የምንለማመደው ጽድቅ ነው። ጽድቅ ለሰማይ ገጣሚ የሚያደርገን ሲሆን ቅድስና ደግሞ ለሰማይ ብቁ የሚያደርገን ነው ትላለች። አንድ ልብ ልንለው የሚገባን ነገር ቢኖር አንድ ክርስቲያን ለሰማይ ገጣሚ ሆኖ ብቁ ግን ላይሆን ይችላል። ልብ በሉ። በዚህ ምክንያት ወደ እግዚአብሔር መንግሥት ላይገባ ይችላል ማለት ነው። ሰይጣን የሚያታልለው እዚህ ላይ ነው። ብዙ ክርስቲያኖች ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል፣ የጌታን ስም የሚጠራ ሁሉ ይድናል ተብሎ ተጽፏል ሮሜ 10:10-13 በሚለው ሐሳብ ብቻ እንዲያተኩሩና ለቅድስና ተገቢውን ትኩረት እንዳይሰጡ ያታልላቸዋል። ይህ በጣም አደገኛ ነገር ነው ወገኖች፣ አደገኛም ወንጌል ነው። እኔ በሚገርማችሁ ነገር አንዳንድ ወንድሞችና እህቶች ጋር በምነጋገርበት ጊዜ በአንዳንድ ቤተ ክርስቲያናት የዘላለም ደህንነት የሚባል አስተምሮ እንዳለ አይቻለሁ። አንድ ሰው ክርስቶስን የግል አዳኝ አድርጎ ከተቀበለ በኋላ ከእምነቱ ቢለይ፣ ቢያፈገፍግ፣ የፈለገውን አይነት ኃጢአት ቢሰራ
የክርስቶስ ማህተም ስላረፈበት አይጠፋም ይድና አለ የሚል ነገር ይናገራሉ። በጣም ይገርመኝ። ይህ አስተምሮ በጽድቅ ላይ ብቻ የተመሰረተ ነው። የሚገርማችሁ ነገር በጽድቅ ላይ በክርስቶስ ጸድቀናል እኮ ጌታን ስንቀበል ትክክል ነው፣ ጸድቀናል። ያለ ሰማይ ገጣሚ አድርጎናል። ግን ቅድስና ያስፈልግናል። ቅዱስ ካልሆን ቅድስናን ካልተለማመድን ለሰማይ ብቁ መሆን አንችልም። ልብ በሉ፣ ይህን በደንብ አድርገን ማየት አለብን። ይህ አስተምሮ በጣም ችግር አለበት። የቅድስናን አስፈላጊነት የጣለም በወንጌል ነው። አጠቃላይ አነጋገር ጽድቅ ያለ ቅድስና፣ ቅድስና ያለ ጽድቅ ለድነት አያበቃም። በእርግጥ በአንዳንድ ሁኔታዎች ጽድቅ ያለ ቅድስና ለድነት ሊያበቃ የሚችል ሁኔታ ይኖራል በሚል የሚናገሩት ነገር በጣም የተሳሳተ ነው። ለዚህ ከክርስቶስ ጋር የተሰቀለው ወንበዴ በምሳሌነት ለማጣቀስ ይሞክራሉ። ሉቃስ ምዕራፍ 23 39 እስከ 43 ያለውን ስናይ በዕብራውያን ምዕራፍ 12 14 ላይ ትቀደሱ ዘንድ ፈልጉ ያለ እርሱ ጌታን ሊያይ የሚችል የለምና ይላል። ቅድስና ለሰማይ ብቁ የሚያደርገን ነገር ግን የሚያደርገን ነገር ስለሆነ የክርስቶስ የቅድስናው ተካፋዮች በመሆን በቅድስና ልንኖር ይገባል። እዚህ ላይ አንድ በጣም አስፈላጊ ነገር ልብ ልንል ይገባል። ጽድቅ ክርስቶስ ለእኛ የፈጸመልን ነገር ሲሆን፣ ቅድስና ደግሞ ክርስቶስ በእኛ ውስጥ የሚፈጽመው ነገር ነው። እግዚአብሔር የተመሰገነ ይሁን። ይሄ ነው ትልቁ ነገር። ስለዚህ የተወደዳችሁ ወገኖቼ በሰማይ የምትኖር አባታችን ስንል የእግዚአብሔርን ቅድስና ነው የምናወራው። የመጀመሪያ ሁለተኛ በሰማይ የሚኖር አባታችን ብለን በምንልበት ጊዜ የእግዚአብሔርን ኃያልነት ነው። እንግዲህ ወደ ጸሎት በምንቀርብበት ጊዜ ወገኖቼ ይህን ሐሳብ ሊኖረን ይገባል። የተሳሳተ አመለካከትና እምነት እንዲሁም ደግሞ ወገኖቼ እይታ ይዘን በእግዚአብሔር ፊት ብንቀርብ ጸሎታችንን ችግር ውስጥ ነው የሚገባው። በእግዚአብሔር ፊት ትክክለኛ የሆነ እይታ ይዘን ልንቀርብ ይገባል። በእርግጥ እግዚአብሔር ማንም ምንሁን ምን ያስተውለናል፣ ያውቀናል፣ ይረዳናል። በምንም አይነት ቋንቋ ብንናገር፣ በየትኛውም ስፍራና ቦታ ላይ ሆነን ብንጮህ፣ በምንም አይነት አስተሳሰብና እምነት ብንሆን፣ በፍጹም ልባችን ብንወድቅ፣ በፍጹም ልባችን ብንጮህ፣ እግዚአብሔር የሚሰማ እግዚአብሔር የሚመልስ እግዚአብሔር የሚያዳምጥ እግዚአብሔር በሰው ዘንድ አድሎ የማያደርግ አምላክ ነው። ግን ደግሞ ትክክለኛ ባህሪውን መረዳት ያስፈልገናል። እግዚአብሔር ወገኖቼ በሰማይ የምትኖር ስንል ሁለተኛ እያልን ያለ ነው የእግዚአብሔርን ኃያልነት እየገለጽ ነው። በሰማይ የምትኖር ስንል አባታችን ሆይ የሚለው አባባል የእግዚአብሔርን ቅድስና ብቻ ሳይሆን ኃያልነት ጭምሩን እየገለጽ ነው። እግዚአብሔር ኃያልነቱ የተገለጸው የሚታየውን ዓለም ወይም ደግሞ የማይታየውን ዓለም ወደ መኖር ወደሚታይ ከማምጣት እና በተለይ ይህንን ግዙፍ የሆነ ዩኒቨርስ ከመቆጣጠር ጀምሮ ነው የሚታየው። አንድ ታላቅ ሳይንቲስት ስለ ዩኒቨርስ ግዙፍነት፣ ስለ ዓለም ግዙፍነት ሲናገር ዓለም እጅግ በጣም ፈጣን በሆነ ጀት እንኳ እየበረረ አንድ ሰው ከጫፍ ወደ ሌላኛው ጫፍ ለመድረስ በትንሹ 6 ቢሊየን ላይት መብረር አለበት ወይም ደግሞ የብርሃን ዓመት ይፈጅበታል በማለት ይናገራል። ይህንን ግዙፍ ዓለም የሚያስተዳድረው አባታችን ነው። ምን ያክል ኃያል እንደሆነ ይነግረናል። የዚህን ኃያል አምላክ ልጆች መሆን መታደል ነው ወገኖች። በዚህ ካልተደሰትን ታዲያ በምን ልንደሰት ነው? የተወደዳችሁ አድማጭ ወገኖች፣ በዚህ ሰዓት በዚህ ኃያል አምላክ ልጆች ስለሆናችሁ ደስ ይበላችሁ። ስለዚህ ወደ እግዚአብሔር አምላክ በምትቀርቡበት አምላክ ወገኖች ተስፋ አትቁረጡ፣ ወይም ደግሞ ደካማ አትሆኑ፣ ወይም ደግሞ የምናቀርበው ጥያቄ የምንጠይቀው ጥያቄ የምንጸልየው ጸሎት ይዘን የምንቀርበው ማናቸውም ነገር ከእርሱ አቅም በላይ እንደሆነ አድርጋችሁ አታስቡ። ለእርሱ ከባድ የሆነ ሸክም የለም። ለእርሱ ከባድ የሆነ የማይፈውሰው በሽታ የለም። የማይፈታው ቋጠሮ የለም ወገኖች። የማይወጣው ተራራ የለም። የማይሻገረው ወንዝ የለም። ሁሉ ይቻለዋል። የሀገራችንም ጉዳይ ቢሆን ለእግዚአብሔር ትንሽ ነው፣ ለእኛ ከብዶናል። ለእኛ ከባድ ነው፣ ለመንግስታት ከብዷል፣ ለሀገራችን ታላላቅ ባለስልጣናት ጨንቋቸዋል፣ ከብዷቸዋል። ለእግዚአብሔር ግን ትንሽ ነው። ለምን ይህን የሚሆነው ለምን እንደሆነ ታውቃላችሁ? እግዚአብሔር ኃያል ስለሆነ ነው። እኛ ደግሞ የዚህ ኃያል አምላክ ልጆች ነን። ይህንን ስናውቅ ወገኖቼ ህይወታችን በደስታ ይሞላል። ነፍሳችን ልዩ ትርጉም ይለማመዳል። ሁልጊዜ ደስተኞች እንሆናለን። በጌታ ደስ ይበላችሁ። አሁንም ደግሜ እላለሁ ደስ ይበላችሁ እንደተባለ እርሱ አምላካችን ስለሆነ
በሐዘን ውስጥ ሊሆን ይችላል፣ በጭንቀት ውስጥ ሊሆን ይችላል፣ በመፈራረስ ሊሆን ይችላል፣ በማጣት ሊሆን ይችላል፣ በማግኘት ሊሆን ይችላል። በሁሉም ደስተኞች ልንሆን እንችላለን። ስለዚህ የተወደዳችሁ ወገኖቼ የዚህን ኃያል አምላክ ልጆች ስለሆናችሁ ሁልጊዜ በጌታ ደስ ይበላችሁ። በዚህ መንፈስ በመሆን ከእግዚአብሔር ከአምላካችሁ ጋር በጸሎት መትጋት መበርታት እንድትችሉ እግዚአብሔር አምላክ ይፈልጋል። ልብ በሉ፣ በአባትነት መሐሪውን ብቻ እያሰብን የምንጸልይ ከሆነ ችግር ውስጥ እንገባለን። እግዚአብሔር አዎ ጻድቅ ነው፣ መሐሪ ነው። እሱ ብቻ አይደለም ግን ደግሞ በሰማይ የሚኖር መሆኑን መዘንጋት የለብንም። ቅድስናውንና ኃያልነቱን የሚያመለክት ነው። ስለዚህ በእግዚአብሔር ፊት ሁልጊዜ በቅድስና የምንመላለስ ሰዎች ስንሆን እግዚአብሔር ጸሎታችን ይሰማል። ከዚህ ውጭ ግን እግዚአብሔር የሕግ ተላላፊውን ጸሎት እኔ እግዚአብሔር አልሰማም ነው የሚለው እና በዚህ መንገድ ከፍጹም ልባችን ራሳችንን ወደ እግዚአብሔር መልሰን ከክፉ መንገዳችን ደግሞ ሰብስበን አፋችንንም ክፉ ከመናገር ሁሉ መልሰን በእግዚአብሔር በአምላካችን ፊት ሁልጊዜ መውደቅ እንድንችል መንበርከክ እንድንችል መማፀን እንድንችል እግዚአብሔር በጸጋው ይርዳን። እንጸልይ። ጌታ ሆይ ስለመጣልን ቃልህ ዛሬም እንደገና እናመሰግናለን። እንግዲህ እንደ ቃልህ መኖር መመላለስ፣ እንዲሁም ደግሞ ባጸደቅከን ጽድቅ እየኖርን በምንለማመደውን ቅድስና ደግሞ በኢየሱስ ክርስቶስ አንተ በእኛ በመንፈስህ እየተገበርህ በሕይወታችን አንተን እየመለስልን ማደግ እንድንችል ጸጋ ይብዛልን። አባታችን በተለየ ሁኔታ በዚህ ሳምንት እየጸለይን ያለ ነው ስለ ኢትዮጵያ ነው። ኢትዮጵያም ደግሞ በእጆች ስለሆነች እናመሰግናለን። አንተ ከሀያላን በላይ ሀያል ስለሆነ በዓለም ብዙ ሀያላን ሀገራት አሉ። እነዚህ ሀያላን ሀገራት ደግሞ አገራችን በተለያየ ጫና ውስጥ አስገብተው የተለያየ ችግር ለመክተት ለመበታተንም ያስባሉ። ግን ትልቁ ሀያል አንተ ነህ። አንተ ያላልከው ሊሆን አይችልም። ያልከው ደግሞ ሀያላን ነን የሚሉ መንግስታት ስለወሰኑ ሊፈጸም አይችልም። ስለዚህ በታላቁ ሀያል አምላካችን በአንተ ላይ መታመን እንድንችል ጸጋ ይርዳን። ይህንን ቃል የሰሙ ሁሉ በስምህ የተባረኩ ይሁኑ። ቤተሰባቸው፣ ኑሯቸው፣ ስራቸው፣ በሚኖሩበት ሀገር እግዚአብሔር ጤንነታቸው፣ ሰላማቸው ሁሉ ይጠበቅ። ክብር ላንተ ይሁን። ስለሰማህን ተመስገን። በኢየሱስ ክርስቶስ ስም አሜን አሜን።